በጋምቤላ ክልል የሚገኙ ምሁራን እንዳሉት የአደዋን 125ኛ የድል ክብረ በዓል በድምቀት ለማክበር የተጀመረው እንቅስቃሴ ባለፉት 27 ዓመታት በህዝቦች መካከል ልዩነት ለመፍጠር ሲሰራ የቆየውን የፖለቲካ ሴራ ለማስተካከል የጎላ ፋይዳ ይኖረዋል። ከምሁራኑ መካከል ዶክተር ሎሃቡብ የኢትዮጵያ አንድነት መገለጫ የመላው ጥቁር ህዝቦችና የነጻነት ታጋዮች የድል ታሪክ ጭምር አድዋ መሆኑን ገልጸዋል። አድዋ ድል ደግሞ ብዙ ታሪኮችን ግን የኢትዮጵያ አልፎ የጥቁር ህዝቦች የድል ታሪክ ጭምር ስለዚህ ይሄንን አይ ቲንክ ያለፉት ከአንድ መቶ ዓመታት በፊት ተደረገው ወጣው ድል ቢሆን እንኳን የነበሩ አባቶቻችን ቅድመ አያቶቻችን አንድ ላይ በመሆናቸው ያንን ድል ማግነስ ያነሱን ዛሬም ጭምር ቢሆን ከዚህ ልንማር ይገባል ማለት ነው። አባቶቹ ያቆዩት አብሮነትና አንድነትን የሚሸረሽር የልዩነት የፖለቲካ ሴራ ሲሰበክ መቆየቱና ትውልዱም አድዋን ጭምር የሀገሪቱን ታሪክ እንዳያውቅ ሲሰራ መቆየቱ ነው ያሉት ደግሞ የጋምቤላ መምህራን ትምህርትና ጤና ሳይንስ ኮሌጅ የታሪክ ምሁር አቶ በየነ ሀምረ ጥበብ ናቸው። አድዋ ዘመቻ ሲዘምቱ አንተ ከዚህ ነህ አንተ ከዚህ ነህ አንተ ከዚህ ነህ የሚል ነገር አልነበረ። ኢህአዲግ ስርዓት ከመጣ በኋላ ብዙዎቻችን እኔ ከከሌ ዘር ነኝ እኔ ከከሌ ዘር ነኝ እኔ በዚህ እዚህ ቦታ ተወልድ ነኝ እኔ እዚህ ነኝ የሚል ነገር መከፋፈል መራራቅ እንጂ አንድነትን መተባበርን አንዱ እንኳን ያንዱን መጥፎ የሚሆን ጥሩ ታሪክ አውቆ ተከባብሮ እንኳን እንዲኖር ታሪክን እንድንማር አልተደረገ። ወጣቱ ትውልድ በአባቶቹ የአንድነት መንፈስ ተጋድሎ ከተመዘገበው የአድዋ የድል ታሪክ ተምሮ ሀገሪቱን ከየትኛውም ወራሪ በመጠበቅ ዕድገቷንና ብልጽግናዋን ለማረጋገጥ ጠንክሮ ሊሰራ እንደሚገባም አቶ በየነ ተናግረዋል። የአድዋ ድል በትክክል ተነግሮ ተማሪዎች በትምህርት ቤት በትክክል ተምረውት ከዚህ ታሪካዊ ድል አትሊስት በሰውሊ ታሪክ ውስጥ ማለት ነው ነጭ ብቻ አሸናፊ ሆኖ ለዘመናት የኖረበትን ሁኔታ የቀየረ ድል እንኳን የነበረው ትውልድ እንዲማር አልተደረገ። በጀግኖች አባቶች አንድነትና አብሮነት ታፍራና ተከብራ የኖረችውን ሀገር ለመበተን የህዋት ጁንታው ልዩነቱን በመስበክ ህዝቡን ለመለያየት ሲሰራ መቆየቱን ያስታወሱት አቶ ሞገስ ህዋት ቢወገድም ጥሎት ያለፈውን የመከፋፈል ሴራ በማክሸፍ ረገድ መንግስት በትኩረት ሊሰራ እንደሚገባ ተናግሯል። ልክ ህዋት እንደሞተ ሁሉ አላማውን መግደል ላይም መንግስት አተኩሮ መስራት አለበት። ይሄ አላማ የልዩነት አላማ ከሞተ የልዩነት አላማ ልክ እንደ ህዋት ከተቀበረ የነበረው አንድነታችን ነው የሚቀጥለው። ትላንትና አባቶቻችን አስረከበውናል። አባቶቻችን ያስረከቡንን ሀገር እኛ በታትነን 10 ወይም 15 ልናረጋት አይገባም። ትውልዱ እንዲከፋፈል አገሩን ላይ አመኔታ እንዲያጣ በተለያየ መንገድ ሲሰራ ስለነበረ ትንሽ ይሄኛው ትውልድ ዛሬ እየኖረ ያለው በትላንት መስዋዕትነት መሆኑን ተረድቶ አገሩን የሚጠብቅ ካለፈው ታሪክ እንዲማር በተቋማት የታሪክ ዲፓርትመንቱ የተከፈተው የሀገሪቷ ታሪክ ለሁሉም አይነት በሚባል በኢንስቲትዩሽን ቢሰጥ የሚል ነገር ነው ያለው። በዓሉም በሀገሪቱ ሁሉም አካባቢዎች በድምቀት ለማክበር የተጀመረው እንቅስቃሴ ኢትዮጵያውያን አንድነትን በማጉላት ረገድ የጎላ ፋይዳ እንደሚኖረው ምሁራኑ አብራርተዋል።